يبدن سبات تبالا غرات شركنا لعلماك اف مسارات المااتنا investment يتسنية عديس يه مسارات المااتك اديفا درقو هغراتو وكداتشو يه چاينان Belt and Road Initiative يه مقداد راك امن لمفتر يال من دهونة تناغروال سامسونگرلو تاج اماريالو We aim to mobilize nearly $600 billion from the G7 by 2027. በደቡብ ጀርመን በሽሎስ ኤልማ አመታዊ ስብሰባቸውን ያደረጉት የቡድን ሰባቶቹ ሀገራት በደህንነት የሚማቀቀው ዓለም በቻይና ግርስር ወድቋል ይላሉ ነው ደሃ ሀገራት የምስር ለዚህ የሚመስላል 600 ቢሊዮን ዶላር ለደሃ ሀገራት የመሰረተ ልማት ግንባታ ለማዋል መዘጋጀታቸውን ያስታወቁት ይህንን እቅዳቸውን ሽርክና ለዓለም አቀፍ መሰረተ ልማትና ኢንቨስትመንት ሲሉም ጠርተውታል ቻይና በአፍሪካና ሌሎች ደሃ ያለማችን ሀገራት የጀመረችውን የቤልት ኤንድ ሮድ ባለ ብዙ ትሪሊዮን ፕሮጀክት ለመከላከል ያለመ መሆኑን የተሰማው እነዚህ ያለማችን ፈላጭ ቆራጭ ሀገራት ከሩሲያ ጋር የገቡበት ፍጥጫ አሁን ከቻይና ጋርም ለመድገም ዳርዳር ይያሉ ይመስላል በተለይ አፍሪካ በቻይና የመሰረተ ልማቶች መረብ ውስጥ መወደቋ ከመቼውም ጊዜ በበለጠ ስጋቶችን ይደቀነባቸው ይመስላል በዲሞክራሲ ሰበብ እንዳሻቸው በአፍሪካና ሌሎች ደሃ ሀገራት ሲፈነጩ ለነበሩት ምዕራባውያን አሁን የመጫወቻ ካርዱ ከጃቸው አፈትልኮ በተቀናቃኞቻቸው እጅ ላይ ሳይወድቅ አልቀረም የልዕለ ሀያል ሀገር አሜሪካ መሪ ባይደን እንዲህ ሲሉ ተደምጧል ይህ የሰብአዊነት ጉዳይ አይደለም ለሁላችንም የኢኮኖሚና የብሔራዊ አደጋ ስጋት ነው ለሁሉም ግልጽ መሆን ፈልጋለሁ ይህ እርዳታ ወይም ለገስ አይደለም ለሁላችንም ትርፍ የሚያመጣ ኢንቨስትመንት ነው ከዲሞክራሲ ጋር የተባበሩም ጥቅሙን የሚያዩበት ነው ሲሉም ምዕራባውያኑ ሀገራት እናደርገዋለን ላሉት የመሰረተ ልማት እቅድ 600 ቢሊዮኑን እስከ 2019 ዓመተ ምህረት ድረስ ሰብስቦ ለመጨረስ አቅደዋል በ2005 ዓመተ ምህረት በቻይናው መሪ ሺ ጂንፒንግ የተጀመረው ይህ የቤልት ኤንድ ሮድ ፕሮጀክት የደቡብ ምስራቅ እስያን ከደቡብ እስያ መካከለኛው ምስራቅን ከአፍሪካ ኢንዶ ፓስፊክ የባህር መስመሮችን ጨምሮ ሀገራቱን ማስተሳሰርን ያለመ ነው በዚህም ቻይና በእነዚህ ሀገራት ውስጥ ወደቦች ሰማይጠቀስ ፎቆች የባቡር ሀዲዶች መንገዶች ድልድዮች አውሮፕላን ማረፊያዎች ግድቦች የድንጋይ ከሰል ኃይል ማመንጫ ጣቢያዎችና የመንገድ መተላለፊያ ዋሻዎችን ከራሷ ኪስ ለሀገራቱ አበድራ ትገነባቸዋለች ይህ የቻይና አካሄድ የሀገራቱን ዲሞክራሲያዊነት አሊያም ሌሎች የፖሊሲ ጉዳዮችን እንደ ቅድመ ሁኔታ የሚጠይቅ አይደለም ለዚህም ይመስላል የበርካታ ደሃ ሀገራትን ከምዕራባውያን ልባቸውን ሲያሸሽ መቆየቱ የቡድን ሰባቶቹ ሀገራት ውሳኔም አሁን ከመጽዋት ባለፈ ደሃናቸው በሚሏቸው ሀገራት ውስጥ ወደ ስራ ለመግባት ቀበቷቸውን ጠበቅ ስለማድረጋቸው ማሳያ ተደርጎም እየተወሰደ ይገኛል የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደርሊየን ለጉባኤው እንዳሉት ቻይና እንቅስቃሴዋን በጀመረችበት በ2005 ዓመተ ምህረት የህብረቱ ሀገራት ዘላቂ አማራጭ ለመስጠት በማለት 300 ቢሊዮን ዩሮ ወይም 317 ቢሊዮን ዶላር ድጋፍ ለነዚሁ ደሃ ሀገራት አድርገው እንደነበር ማንስተዋል አሜሪካም የአየር ንብረት ለውጥን ለመዋጋት የዓለምን ጤና የስርዓተ ጾታ ፍትሐዊነትና የዲጂታል መሰረተ ልማቶችን ለማሻሻል የሚረዱ ፕሮጀክቶችን ለመደገፍ ዝቅተኛና መካከለኛ ገቢ ባላቸው ሀገራት 200 ቢሊዮን ዶላር በእርዳታ በፌደራል ፈንድና በግል ኢንቨስትመንት በአምስት ዓመታት ውስጥ እንደምታደርግ ባይደን በቡድን ሰባቱ ሀገራት ጉባኤ ላይ ተናግረዋል የቻይናው መሪ ሺ ጂንፒንግ በበኩላቸው ከሰሞኑ በነበረው የብሪክስ ሀገራት ጉባኤ ላይ የብሪክስ ሀገራት ለዓለም እኩልነት ኃላፊነቱን ወስደው መስራት እንደሚገባቸው መናገራቸው ይታወሳል።